سلام ودي افشو بيتا سابوش اندي ناتشو دانا ناتشو وي زارين كدي سلوانتيا سلاموني متبالوا هتسالج بس انتوان كدي بس راسوس تامتوان بس راول التامتواني ولدشو عرلا تاقوة تالاتشو سلسوانا ليلة دقمو سلامانو اندي تهتاچنا لزاري تاتبا متسطا بسوا كتين نوارا ماننشي متبالوا عبرشي كرو مان نبرش قواتيا موا ليا انا عبرشي كرو نقوة جوال سلسوان نورالن سوان سكيلاس قبات مجمرة تقبوان ما استي عندان نقر تروان تيان بات ام تساعد بالج بات ام بزونا قرب لالج نا اسكي سوانم عطب عطب سادا نارا قاتالن عبرشيم زي قوني على عبرشي كيرو يمتاقوتنو يمتودوت يمتاقبروت قدي سابسكرايبار قوني بي يتلا انتنا تماد انياتشو هاي قرمم اسرام مستشاس قبوين بي يبان دي اسرام مستشاس قباتشو تانك يسو منيو توهلكم عوندو ما اسرا سدستشي قود اسرا سدستشي قود اسرا سدستشي ترال لما نيوم وديف شو بيتسوك امسا قناتشو هلو كبرو اللي بات امنو ما امسا قناتشو يني هتوش يني وندموش انين لما سادك يمتادرقوت نگر بات ام دسبلو نيال تانكيو كبرو اللي اوكي اهون استي قبي ما نشانشي انتنا ليا قبي سي قبي من يدركشنو موترالش انديتشي ويني غودي من عينت لجنات بغزابير جيبي الكوات جبتا ترالش من يسرشنو انتي جيبي جيبي سكاون تناغري جيبي تناغري من نغري يالبش نغر تراغي زاري እንግዲህ አብርሽ ከራው ማለልሽ እኔ ማለው ሁለታችንም ተመሳሳይ ሐሳብ ነው ያለን በደም ባጥበን አጥበን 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 እንዘረጋሻለን እንዘረጋሻለን እናባርሻለን ኦኬ ግቢና ምንድነው ሐሳብሽ ተናገርሽ ለምሳሌ እኔ ቱቲ እዚህ ድረስ ከፍቶች ይችላል ማሳያችሁ ኮሪ ኤግዛምፕል ልነግራችሁ ነው እንደዚህ ላረጋው ይችላል እንደዚህ ላረጋው ይችላል ምክንያቱ እይ ቱት ወተት ይዟል እና ምን አገባኝ እኔ ስለ ቱትሽ ጦቴን ከፍቼ ለምሳሌ ምናምን ትራለች እንዴች ምን ምን አይነት ዋናት በግዛቤ እዚ አብርሽ የሆነ ነገር በላት በእናት አብርሽ የሆነ ነገር በላት ወተትነት አልፎኮ በእንደድሜው ሆነ ኒዶ ሆኗልኮ ኒዶ ወደ ኒዶነት ወደ ዱቄቱ ወተት ተቀይሯልኮ እሰይ አሻርክልኝ አብርሽዬ ቴንኪው ቴንኪው ወንድሜ አንተኮ ለኔኮ እኔ እንጃ ለማንኛውም ወዴ ፍሾ በሰቦች ሊያሾ ብዙ ነገር በላለች እህታችን ዋንቲያ ሰለሞን ስለሷ እኔ አስተያየት መስጠት ፈልጋለሁ አብርሽም አስተያየት ይሰጥ አብርሽ ቅድሚያ አንተ ትሰጥ ስጥስኪ የሆነ ነገር በላት እስኪ አንተ የሆነ ነገር በላት ከዛ ነው ልቀጥል ምክንያቱም እኔ በሳሳት በተመልካች ፊት ጥሩ አይደለምና እስኪ አንተ የሆነ ነገር መቼም አንተን ተከትለን ነው አብዛኛ ዩቲዩበሮች ምን ያደረውና እስኪ የሆነ ነገር በላ አብርሽ ይገራ ተደፈረይ ነው ምናምን ነገር ያለች አሁን ደግሞ ያለችውን ቆይ እንስማትና ያንጫጫቸውንና እንትኑን ያስገባን ለሷ ምላሽ እየሰጡ ከዩቲዩብና ከቲክቶክ አሉ እነሱን እስኪ እናያቸዋለን እንሊያን ምናምን ቀጥይኝ እስኪ አንቺኛው እሱ በጣም ብዙ ነገር አልኩልኝ ማጣታችን ያለያየ እንጂ ሌላ ነገር ምንም ነገር የለም እሱ 22 አመቱ ነው እኔ ወዳን ሆኜ ብዙ ሰው ከመጫወትብኝ እሱ ነው ያገለለኝ ይሄን ይመስላል እንግዲህ የተናገረችው እሷ ልጅቷ ይሄንን ያለችው ወዷለው በቃ ችግር ነው ያለያየን አለች አሁን መልሳ በቃ ምንድነው ሐሳቡን የማይቀይር ሬሳ ብቻ ነው በሚለው ላሽ እንላለን በቃ አለቀ አብርሽ ከራው እንዳለው ነው ለማንኛውም እኔ የኔ ሐሳብ ለዋንቲያ ለዋንቲያ ሌላ ስም አላት መስለ ዋንቲያ እንግዲህ በ13 አመቷ ነው ወለደችው በጊዜው ያው እሷ እንዳለችው ተደፍራ እንደሆነ ያው ባደጋ እንደ ተደፍራ እንደሆነ የወለደችው ያረገዘችው ያው በዛ ታሪክ እንግዲህ ኢቪኤስ ፕሮግራም አድርጎላት በጣም ብዙ ኢትዮጵያውያን አግዘውታል ታግዛለች እና አሁን ላለችበት ደረጃ ደርሳለች እና እቺ ልጅ በርግጥ በጊዜው ተደፍሬ ነው ባትል ጥሩ ነበር ግን
በዛ ሰዓት ተደፍሬ ነው ባትል ኑሮ ይሄ ሁሉ ህዝብም ላይረባረብላት ይችላል ላትታገዝም ትችላለች ኢቤስም ፕሮግራሙን ላቀርብላት ይችላል እና የግድ ልጁ ወይም ጓደኛዋ የልጁ አባት አቅም ከለለው በቃ እቺ ልጅ ገና በህፃንነቷ የሆነ እንትን ምንድነው የምትሉት ይሄ የሆነ ጣፋጭ ነገሮችን መላሾ ነገር ይያላሰ ዝም ብሎ እንዲው የለም የወንድማዊነት ጨዋታ ያጫወተ እቺ ልጅ በቃ ፍቅር ህፃኖች እኮ የሆነ ነገር እየገዛን ስንሰጣቸው ያፈቅሩናል በጣም ከኛ ምንም እንደማናረጋቸው ነው የሚቀርቡን በቃ በጣም ይቀርቡናል ይሄ ልጅ እንግዲህ ያው እቺ ልጅ ደፈራት ማለት ነው በ13 አመቷ ወለዴ ማለት በ12 አመቷ ደፈራት ማለት ነው በዛ ሰዓት እቺ ልጅ በቂ የ ለግብረሱ ጋር ግንኙነት አቅሙ አይፈቅድም ነበር እና ደፈራት ማለት ነው እንግዲህ ዞሮ ዞሮ ከዛ በኋላ አራቃትም ላለመራቅ ሞከረ ግን አቅም የለው እንግዲህ ልጁ ወያላ ይሆናል ምንም እቺ የሆነ ነገር ተሸክሞ የሚያድር ይሆናል ያ ነገር ከለለ ገንዘብ የለው እና ይሄ ልጅ አቅም ሲያጥረው ሊተዋት ሊርቃት ይችላል እውነቴን ነው ስንቶቻችን ነን አስረግዘን እንርቃለን እኮ ብዙ ምርቁ ሰዎች እኮ አሉ። የዚች ልጅ ታሪክ ብቻ ወጣ እንጂ አቅም ሲያጥረን ሊሆን ይችላል ቤተሰብ እንዳይሰማብን ሊሆን ይችላል ብዙ ሰዎች አስረግዘው ወንዶች ይጣፋሉ። ይሄ ታወቀ እኮ ነው እና ይሄ ልጅ ገንዘብ የለው በመሆኑ ልጅቷን ጠልቷት ሳይሆን ገንዘብ የለው በመሆኑ ርቋት ይሆናል። በራቃት ጊዜ ደግሞ እች ልጅ ነፍሰ ጡር ሆና ህፃናት ቤተሰብ ጠልቷታል ውጭልኝ ብሎ አስወጥቷታል አባቷ ቤተሰቦቿ እንዳለ ጠልተዋታል። እቺ ልጅ ይሄን አማራጭ እንግዲህ አንድ አንድ ሰዎች እዛ ጎዳና ላይ ወድቃ ሲያዩዋት ለኢቤስ ተጠቆማ አድርገው ይሆናል በቃ አቀረባት ኢቤሶች እግዚአብሔር ይስጣቸው። እቺ ልጅ ተወለደች በስርዓት አደገች ልጅቱ ለህፃኗ እንኳን በስርዓት አድጋለች ልጅቱም ጥሩ ላይ ነው ያለችው። አሁን ላይ የኢትዮጵያ ህዝብ ያግዛተም ገንዘቡ እንደተያዘ ነው ያለው በኢቤስ ልጅቱ 18 አመት ከዛ በላይ ሲሆናት ገንዘቡ ይሰጣታል ተብሎ ተይዞ ነው ያለው። እንደውም ሰሞኑን እየጠየቀች ነበር ገንዘቡ ይሰጠኝ ሰርቼ መብላት ፈልጋለሁ ራሴን ችዬ የሆነ ድርጅት መክፈት ፈልጋለሁ ይያለች ነበር። ልጅቱ ደግሞ ገንዘቡ ቢሰጣት የሆነ ነገር ትልቅ ነገር እንደምትከፍት እርግጠኛ ነኝ 100% ነው ምናግራችሁ። ለምን ሰሞኑን እንኳን በቲክቶክ እያረገች ያለችው ነገር መከታተል ትችላላችሁ። ይሄው ጎዳና ላይ ያሉ ህፃናቶችን ውሃ ብስኩት የተለያየ እገዛዎች እያደረገች እያየናት እያሳየች ነው። እቺ ልጅ ገንዘቡ ቢሰጣት ትልቅ መርጃ ነገሮችን በቃ የለም በአቅሟ መክፈት የምትችል አይነት ልጅ ናት እንጂ ያን ይሃል ይሆነ እንደ ልጅነቱ አይደለችም በጣም ብስል ናት ልጅቱ። እንዲነ ሊያሸው ይወጡ የሚቦጭቋት የተለያዩ ቲክቶከሮች የተለያዩ ብዙ ነገር ሚሏት ልጅ አይደለችም። እውነት የለምናገር ልጅቱ ሳያት ብስለት አላት እና የምትናገረው ንግግር ራሱ በጣም በሳል ንግግር ነውና ዝሮ ዝሮ ብዙ ሰዎች ብዙ ነገር እያሏት ይገኛሉ። አሁን ሰሞኑን ምንድነው እንደዛ ሊሏት ይቻሉት ያው እንደምታቆት የሆነ ጣቢያ ላይ ቀርባ የልጅና አባት ወደዋለሁ በጣም አፈቅረዋለሁ ማጣት ነው ያለያየን እንጂ ጣልቶኝ ወይ ጣልቸው አይደለም አሁን ድረስ ይያገዘኝ ይገኛል ባቀሙ ብላለች። ይሄን ስትል ሁለተኛ ልጅ መውለድ ፈልገሽ ነው ወይ እንዴት ተወደዋለሁ አልሽ ምናም ብዙ ነገር ይወረዱባት ይገኛሉ። ይሄ ትክክል አይደለም። እቺ ልጅ ወደ ቲክቶክ ዓለም መምጣቷ ጥፋት አይደለም ወደ ሚዲያም ብትቀርብ ጥፋት አይደለም። እውነት ለመናገር እርግጠኛ ነኝ ኢቤስም ተደፍራም ባይሆን እንኳን አስረግዞኝ ጣፋ ብትልም እንኳን ተቀርባለች እቺ ልጅ። በ13 አመቷ መውለድ ማለት ምን ማለት ነው እስቲ ሰቡት ቤተሰብ። እና ልጅቷ ምን ላይ ነው ጥፋቷ? አብርሽ ቄራው እንዳለው ልጅቷ ላይ ይሄን ይሃል ሰዎች እየተነሳችሁ መትወርዱባት ምትጮሁባት ሰዎች እውነት ኖርማል ናችሁ ወይ? ኖርማል ናችሁ? ጭንቅላታችሁ ይሰራል? ምን ችግር አለው? በቃ አብርሽ ትላንት ሲል ሰምቻለሁ ኢትዮጵያ ላይ አሁን ገንዘብ ያዘን ሰው ህይወቱን አጥፍቶ አይደለም እንዴ ገንዘቡን ሰው ይዞ የሚሄደው? እንዴ ምንድነው ንብረቱን ለመዝረፍ ሲል አይደል እንዴ ሰው ንጹህ ሰው ምንም ያላደረገ ሰው በጥይት ገሎ ይዞ የሚሄደው? እንዴ እቺ ልጅ በቃ በልጅነቷ አይተን ማናቀው በልጅነቷ በ13 አመቷ ወለደች። በቃ የኢትዮጵያ ህዝብ ታሪኳ ሲቀርብ ውስጡ ራራ አገዛት። በቃ አልሰረቀችም ሰው ኪስ አልገባችም። ምንድነው ይሄን ይሃል ጩኸት ይሄን ይሃል ዋይታ ይሄን ይሃል ወይ ማለት ምንድነው ሊያሸው
من يدرش نو ليلا ليلا نقري يانسا شيء أتسري من دي نا ود بيت سبوتشي إني هني هل تفات على البات بيجي على يم قري نان تدري مو تفات على البات متروت النقر بكو من تند تصفو باكروت أيك أشوالو زرو زرو لجتو هكيس قبل ثلاثة أتشم شجر لايم نبرج أهونم جنا جنا بزو شجروتشين ألتناقركم أنا قرأت أشوالو هي إندوزن بلو تنشونو يتناقركوت بيويس كربينجي بزوج شجروتشين أسهل في الله كهكم يبلاي شجروتشين أسهل في الله ويا لتشنو بكرفت أبكو براسو يوتيوب قناة ثمتة بمان تابع ثمتة عناكم إنسان الله نيني شجريلو منجي يثنا ساتشو أجبر ببرش داعم لثولدنو يلي جوانا بثولدوا الله أرتشن داوم يفكر صناعته أنو ما سايو الصباح الساعات في مسنات ونت لمن ناكر في مسنات يوم ناكر كفتة بالسرام ثلو لا يمتوك الدلال أهون يلجوان أبات على مرسات مالت اتشلج مني هالي فكر سوندونج مايتي يتشال قفتوها اتشوال اتشلج كو زاري لي بتام كون جوهنا لج بتام بالهافت لي أقبات يتشلال بتام بالهافت في مسنا قل يلجوان أبات مرسات الفلقج اتشلج يفكر تمساليتنا عندان دي فكر أي قبات شو بزو سواج فكر ما يقبات شو شالاج بتالي ندن لياشو عينتوج لياشو ميقر ما تشو عزيبا فيت درو هارون درو هارون يبالون يوتيوبر سون تفكرون برنا أمريكان ديوس دين بلا بسون أكتر ثارق نبرن دوم عبرشيك يراون تصدقون بدر عبرشي يوتيوب قناة الناس كم توالج عبرشيك يراون كذابوا على دمو على ساق كاسين تركيا على جنين هو لست جنات جنين برواك سريلا جروسدي بق أني تكست ولا مت الله تشلالو ليه شو بتم بالجي سونات زاني رقمو أنجتهي أنجناني أنم متاتر مني جنا لجني أنت تلقي سونيش، أنت إنه أنت ناتين أنت تارجى من عمسلات، بق أنت مناك با، يسي تلقي اللوم يعني باتشو غندير اللوم نمتري، ليه شو؟ زم برايونيش، أنت نعكرنيش، أنت نعكرنيش نوم لاتشونا، بتأم تجينا جنينا بر، بتأم، بق أمند إنه أنت نه تلقي النتي هنا علي جود حال، راسي نيت أبقى كوني، كرسي إن دال لندت أبقى كونو، منو نانو إفيه، مو ناتلينا بر، أني دمو، أني على قباشم، نعكر نعكودي مولر ثاقومي هالش. عند ولتن دولرنا تقومي هلش كبرنا وني مولد فلكالو دمت قرجالي سرات على سمايين بلا بتام بزو ستتاغلي نبرنا لياشو زنبلا يونا اجندا تاغنيچ ايچي لجي هون سمونون تسدبالچ ورد ورد تارغاتالي بزو نغاتار انا لياي تيات تيات لجيتون تيات بقى انچ براسش منغدي يجي لجيتو دمو ايتوبيا حزبنا ياغزات انچ على غزاتم انچ منم ككيزش الوطام سلاز لجيتون تيات تيات فتا زنا تبل مالتنو وديف شو بتسبوت هين شانل سبسكرايب بمادرك بيتسبادرك وين ودات شوالو أكبرات شوالو ياو لزاري نبريم بروغراميني مسلان أهون لك الله شوالو ننتن يأيه شو تكومكو مالاتو مالكام كزيون الله شو بابا باي باي